25 ዓመት የምስረታ በዓሉን ያከበረው የአዲስ አበባ ዩኒቨርሲቲ በተለያዩ ዩኒቨርሲቲዎችና ሚዲያዎች ስመጥር የሆኑና ለሀገር ገጽታ ግንባታ ከፍተኛ አስተዋጽኦ ያበረከቱ ባለሙያዎችን ያፈራ እንደሆነ በክብረ በዓሉ ላይ ተነግሮለታል። ትምህርት ቤቱ በሀገር ደረጃ ታሪክን በሚመጥን መልኩ ሀገርን ለማሳደግ የሚጠቅሙ ሐሳቦች የሚመነጩበት አንጋፋ ትምህርት ቤት መሆኑም ነው የተመሰከረለት። የጋዜጠኝነትና ኮሙኒኬሽን ትምህርት ቤት ባሳለፈው 25 ዓመታት እድሜ ዘመኑ በጋዜጠኝነትና ኮሙኒኬሽን ዘርፍ አገራችን ለዛሬው የዲጂታል ዘመን እስክትደርስ ድረስ ይቀር የማይባል አስተዋጽኦ ሲያደርግ የቆየ ትምህርት ቤት ነው። አሁንም ይህንኑ ሙያዊ ወቅቱና ዓለም አቀፍ ተወዳዳሪነት ግምት ውስጥ በማስገባት በርካታ ስራዎችን እየሰራ ይገኛል። የጋዜጠኝነትና የኮሙኒኬሽን ትምህርት ቤት ባለፉት 25 ዓመት በሰራቸው ስራዎች በያመቱ የተለያዩ ባለሙያዎችን ያፈራል። እነዚህ ባለሙያዎች አሁን በተለያዩ ዩኒቨርሲቲዎች እርሾ ሆነው ያስተማሩ ያሉት እነሱ ናቸው። አሁን ባሉት ሚዲያዎች ላይ ከፍተኛ የሆነ አስተዋጽኦ ያደረጉ ያሉት እነዚሁ ናቸው። እንደዚሁ በዘርፉ ላይ የሚደረጉ ምርምሮችንም እየመሩ ያሉት እነዚሁ ናቸው። ተቋሙ በሀገሪቱ ከሚጠበቁ ዘርፈ ብዙ የሚዲያ አገልግሎቶች አንፃር ብቁ የሆኑ ባለሙያዎችን ለማፍራትና የገቢ ምንጩን ለማሳደግ የሬዲዮና የቴሌቪዥን ስርጭቶችን ሊጀምር እንደሚገባ ተመላክቷል። ይህ ትምህርት ቤት ወደፊት በሀገሪቱ ከሚጠብቁት ዘርፈ ብዙ የሚዲያ አገልግሎቶች አንፃር ብቁ የሆኑ ባለሙያዎችን ከማፍራት ባሻገር በሀገራችን ካሉት ሚዲያዎች ጋር ተወዳዳሪ የሚሆን የሬዲዮና የቴሌቪዥን ፕሮግራሞችን በመክፈት ተጨማሪ የውስጥ ገቢዎችን በማመንጨት የሚያስችል ስራዎችን በመስራት ኮሌጃችን ራሱን የመደጎም እና የማስተዳደር አቅሙን እንዲያጎለብት በማድረግ ረገድ ራሱን ከፍተኛ ሚና ሊጫወት ይገባል የሚል እምነት አለኝ። በተለይም አሸባሪው ትህነግ የሀገርን እውነት በሐሰተኛ መረጃዎች በውጭ መገናኛ ብዙሃንና ማህበራዊ ሚዲያዎች ተቀነባብረው እንዲቀርቡ ያደረገውን ክፉ ተግባር የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት ትምህርት ቤት እውነታውን በጥናት በማስደገፍ ማስቀመጥ እንዳለበት የተነገረ ሲሆን በዩኒቨርሲቲው ሀገር ወዳድ የሆኑ ባለሙያዎችን ለማፍራት በትኩረት መሰራት አለበት ተብሏል። በዩኒቨርሲቲ የሚወጡት ምሁራን ቤዚክ የሆኑ የጋዜጠኝነት ስራን አውቀው ይወጣሉ። ግን እስኪ የምናወጣቸው ሰዎች ሀገር ወዳድ የሀገር ጥቅም ላይ ኮምፕሮማይዝ የማያደርጉ የህብረተሰብ አብሮነትና አብሮነታችን የሚያጠናክሩ እንደ ሀገር ጠንክረን ለመውጣት የባለቤትነት ስሜት የሚኖራቸው አድርገን ለማውጣት ደግሞ የበኩሉን ኮንትሪቢዩት የበኩላችንን ማድረግ ይኖርብናል። እውቀት ብቻ ቢላውን ስለም ብቻ ከላክ ነው አንድ ዘይ ራሳችን ገላ የሚቆጥበት ሁኔታ እየታየ ስለሆነ ማለት ነው። የስነ ምግባርና ሀገርን ወዶ የመስራት ጉዳይ አብሮ ፓርት ተደርጎ መሰራት ይኖርበታል። ምክንያቱም ያሳልነው ቢላ በስነ ምግባር ካልተቀረጸና በመንፈልገው ቅርጽ ካልወሰድን ውጤቱም የከፋ ስለሚሆን ማለት ነው። በቀጣይም በጋዜጠኝነት ሙያ ለሀገር ከፍተኛ አስተዋጽኦ የሚያበረክቱ ባለሙያዎችን የማበረታታትና እውቅና የመስጠት መርሃ ግብር ከባለድርሻ አካላት ጋር በተቀናጀ መልኩ ማከናወን እንደሚገባ ነው የተገለጸው።